ሰላም ይቃና ዜና ቅምሻ ነው ቃላ ባህሉ ነኝ የለቱ አንና ዜናዎች በተለያዩ ክልሎች በግጭት ምክንያት የተፈናቀሉ ዜጎች ለደረሰባቸው አሰቃቂ በደል ተለይቶ የተጠየቀ አካል የለም ሲሉ ምሬት አነሱ። ተፈናቃዮቹ ዘግናኝ የሆነ ጉዳትና እንግልት አድርሰው እንድንፈናቀል ያደረጉና በወገኖቻችን ላይ በደል የፈጸሙብን አንዳንድ የክልል ልዩ ኃይሎች፣ የአካባቢው ፖሊስና ሚሊሻዎችና በየደረጃው ያሉ የአመራር አካላት ናቸው ሲሉ የመስክ ምልከታ ላደረጉ የህዝብ ተወካዮች ምክር ቤት አባላት ገልጸዋል። የህዝብ ተወካዮች ምክር ቤት ባለ 24 አባላት ቡድን አቋቁሞ በአራት ክልል በሚገኙ 13 ዞኖችና 15 ወረዳዎች በሚገኙ 27 የገጠርና የከተማ ካምፖች የመስክ ምልከታ ማካሄድ ይታወሳል። ተወካይ አበባዬ ገዛኸኝ በትግራይ፣ ደቡብ፣ ኦሮሚያና አማራ ክልሎች የተካሄደውን የምልከታ ሪፖርት ዛሬ ለህዝብ ተወካዮች ምክር ቤት አቅርበዋል። የተፈናቃዮች አጠቃላይ ስሜትና አካባቢው ጸጥታ ሁኔታ የሚለው የሪፖርት ክፍል እንዳመለከተው ተፈናቃዮቹ የህግ በላይነት አለመከበሩ እና የወደመባቸው ንብረት አለመመለሱ እንዳሳሰባቸው ገልጸዋል። እንዲሁም የፌደራል መንግስት የህግ የበላይነትን አላስከበረልንም፣ አፋጣኝ መፍትሄ አልሰጠንም፣ የህዝብ ተወካዮችም ድምጻቸው ቹን አላሰማችሁልንም ሲሉ ሀዘኔታቸውን ገልጸዋል። የመገናኛ ብዙሃንም ቢሆኑ የተፈናቃዮችን ጉዳይ በትክክል አለመዘገባቸውና ህዝብን ከህዝብ የሚያጋጭ ነገር መዘገባቸው እንዳሳዘናቸው ተፈናቃዮቹ መናገራቸውን ሪፖርቱ አመልክቷል። ሪፖርቱ በሚደመጥበት ወቅት ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ የሰላም ሚኒስትር ሙፈሪያት ካሚል፣ የትምህርት ሚኒስትር ዶክተር ጥላዬ ጌቴ እንዲሁም የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ምትኩ ካሳ ተገኝተው የሰብአዊ እርዳታ አሰጣጥ ላይ ምላሽ ሰጥቷል። የሰላም ሚኒስትሯ እስካሁን በግጭት ከመፈናቀል ጋር ተያዘ የተለዩ የተጠርጣሪና በቁጥጥር ስር የዋሉ ግለሰቦችን ዘርዝረው በጸጥታና የክልል አካላት ለራሳቸው ወንጀለኛ ከለላ የመስጠት ችግር እንደሚስተዋል ተናግረዋል። ምክር ቤቱ በስተመጨረሻ በየደረጃው ያሉ የአመራር አካላትና የተለያዩ የህብረተሰብ ክፍሎች ተለይተው ተጠያቂ እንዲሆኑ በትኩረት እንዲሰራ እንዲሁም በሁሉም ዜጎች አመኔታ ያለው ገለልተኛ የጸጥታ አካላትን የመገንባት ስራ እንዲካሄድ የሚያስችል የውሳኔ ሀሳብ አጽድቋል። በሁለት ተቃውሞና በአራት ድምጽ ተአቅቦ ያለፈው የውሳኔ ሀሳብ የተለያዩ ሰብአዊ እርዳታዎችን መስጠት የሚያስችል ተጨማሪ በጀት ለምክር ቤቱ ቀርቦ እንዲጸድቅ የሚያዛል። ከስንዴ ግዢ ጋር በተያያዘ በመንግስት ላይ ከ688 ሚሊዮን ብር በላይ ጉዳት አድርሰዋል የተባሉ የመንግስት ኃላፊዎች ላይ ክስ ተመሰረተ። የግዢና ንብረት ማስወገድ አገልግሎት የቀድሞ ዋና ዳይሬክተር ይገዙ ዳባን ጨምሮ 10 ኃላፊዎች ላይ አቃቤ ሕግ በፌደራል ከፍተኛ ፍርድ ቤት ለታ ምድብ አንደኛ ወንጀል ችሎት ክስ መስርቷል። በክሱ ላይም ከ2010 እስከ 2011 ባለው ጊዜ ለገበያ ማረጋጊያነት የተፈለገ 400 ሺህ ሜትሪክ ቶን ስንዴ ዓለም አቀፍ ጨረታ ወጥቶበት በ96.4 ሚሊዮን ዶላር ዝቅተኛ ዋጋ አሸናፊ ቢኖርም ያለ አግባብ ጨረታው እንደተሰረዘ ተገልጿል። ክሱ ተደጋጋሚ ጨረታ ሲወጣና ሲሰረዝ ቆይቶም ከግዥ መመሪያ ውጪ ፕሮሚሲንግ ኢንተርናሽናል ለተባለ ድርጅት ያለ ጨረታ 200 ሺህ ሜትሪክ ቶኑን እንዲያስገባ የ59.8 ሚሊዮን ዶላር ውል እንደተያዘም አክሏል። በተጨማሪም የውጭ ምንዛሬ ብክነት እንዳይኖር የመንግስት ግዢዎች በኢትዮጵያ ንግድ መርከብ በኩል ብቻ እንዲጓጓዙ የሚያዘውን የጠቅላይ ሚኒስትር ጽህፈት ቤት መመሪያን በመጣስ ኃላፊዎቹ ኩባንያው ስንዴውን በግል መርከብ እንዲያመጣ አድርጓል ይላል ክሱ። በዚህም ተከሳሾቹ የ5.8 ሚሊዮን ዶላር የውጭ ምንዛሬ ብክነት እንዲደርስ ማድረጋቸውን ክሱ ያትታል። በመንግስት ካደረሱት የብር ጉዳት በተጨማሪም ኃላፊዎቹ በአገሪቱ ከፍተኛ የሆነ የስንዴ ዱቄትና የዳቦ እጥረት እንዲሁም የዋጋ ንረት እንዲከሰት ምክንያት እንደሆኑም አቃቤ ሕጉ በክሱ አካቷል። በተጨማሪም በሀገሪቱ ላይ ከፍተኛ የሆነ የስንዴ እጥረትና የዋጋ መናር እንዲከሰት በሚደረግ ወንጀል ድርጊት ላይ በዋና ወንጀል አድራጊነት ተካፍለዋል ብሏል። ችሎቱ ተከሳሾቹ በክሱ ላይ መቃወሚያ ካላቸው ለግንቦት 6 እንዲያቀርቡ ቀጠሮ ሰጥቶ እስከዛው በአዲስ አበባ ማረሚያ ቤት ይቆዩ በማለት ትዕዛዝ ሰጥቷል። ተከሳሾቹ ያቀረቡትን የዋስ መብት ጥያቄም ውድቅ አድርጓል። የሚያዝያ ወር የዋጋ ግሽበት ከአምና ተመሳሳይ ወር ጋር ሲነጻጸር 12.9 በመቶ ሆኖ መመዝገቡን የማዕከላዊ ስታቲስቲክስ ኤጀንሲ አስታወቀ። ኤጀንሲው ስሌት የሚሰራበትን መነሻ ዓመት በህዳር ወር ካስተካከለ ወዲህ ከፍተኛው ወቅታዊ የዋጋ ግሽበት ምጣኔ የተስተዋለው በዚህ በሚያዝያ ወር ነው። የኤጀንሲው የሸማቾች መመዘኛ ኢንዴክስ እንደሚያመለክተው ምግብ ነክ የዋጋ ግሽበት 14.5 በመቶ ሆኖ የተመዘገበ ሲሆን ምግብ ነክ ያልሆነ የዋጋ ግሽበት 11 በመቶ ሆኖ ተመዝግቧል። ከባለፈው ወር ጋር ሲነጻጸር በተለይም ጤፍ፣ ሩዝና ስንዴና አብዛኞቹ የህል አይነቶች እንዲሁም አትክልትና ፍራፍሬ ላይ ዋጋ ጭማሪ መታየቱ ለምግብ ዋጋ ግሽበት መጨመር አስተዋጽኦ እንዳደረገ ኤጀንሲው የላከው መግለጫ ያሳያል። ምግብ ነክ ላልሆኑ ክፍሎች ዋጋ ግሽበት ናርኮቲክስና አነቃቂዎች በተለይ ጫት፣ ልብስና ጫማ፣ የቤት ኪራይ፣ ማገዶና ከሰል፣ የቤት መስሪያ እቃዎች፣ የህክምናና ትራንስፖርት በተለይ የቤት መኪና ላይ የታየ ዋጋ ጭማሪ ምክንያቶች መሆናቸው ተጠቅሷል።